ኢዜማ በትላንትና ሁለት እንግዲህ በአዲስ አበባ ከተማ የተደረገው የመሬት ወረራና የኮንዶሚኒየም ህገወጥ ድላ በተመለከተ ያው ያለ ያጠናችሁትን ሪፖርት ይፋ አድርጋችኋል እና እንዴት ነው ችግሩን በትክክል ያሳያል ወይ? ከዛም በላይ የሰፋ ሊሆን አይችልም ወይ? እና ወካይ ጥናት ነው በትክክል ነው ከተማዋን ገጽታ ያሳያል ያለውን መሬት ወረራ በተመለከተ እስኪ ከዚህ እንጀምር። እንዳልከው በትላንትና ሁለት ኢዜማ ላለፈው ሁለት ወር ሲያጠና የነበረውን ጥናት ለህዝብ ይፋ አድርጓል። ይሄ ጥናት ለማድረግ ገፊ ምክንያቶች ተብሎ በጥናቱም ላይ የተጠቀሰው አንደኛ ከማህበረሰቡ በተለያየ ጊዜ ማህበረሰቡ ማለት የኢዜማ አባላትንም ጨምሮ በተለያየ ጊዜ በአዲስ አበባ ከተማ ላይ ከፍተኛ የሆነ የመሬት ወረራ አለ፣ የኮንዶሚኒየም ድላ አለ በሚል ጥቆማዎች ያቀርቡ ነበር። ሁለተኛ ደግሞ እናንተን ጨምሮ የተለያዩ ሚዲያዎች ይህንን ጉዳዩን በማስመልከት የግልም የመንግስት ሚዲያዎች በተለያየ ጊዜ መረጃ ይሰጡ ነበር። እነዛን ገፊ ምክንያቶች ይዞ የኢዜማ ስራ አስፈጻሚ ኮሚቴ በጉዳዩ ላይ ጥልቅ ውይይት አድርጓል። ጥልቅ ውይይት ካረገ በኋላም ይህንን ጉዳይ በራሳችን አጥኚዎች ማጥናት አለብን ብሎ ኮሚቴ አቋቁሟል። አራት አባላት ያሉበት ኮሚቴ ተቋቁሞ ያ ኮሚቴ መደበኛ ስራውን ጀምሯል። ኮሚቴው ስራውን ሲጀምር መጀመሪያ ያደረገው የጥቆማዎችን ሊሰጡ የሚችሉ የስልክ መስመሮችን ይፋ ነው ያደረግነው። ኦፊሻሊ በፌስቡክ ገጻችንም በተለያዩ ሚዲያዎችም ጥቆማ ያላቸው አካላት በዚህ ስልክ ቁጥር መስጠት አለባቸው ብለን ያንን ስልክ ቁጥር ይፋ አረግን። አንደኛው ጥቆማ የተካሄደው በዛ ነው ማለት ነው። ያ አንድ ወር ከ15 ቀን በዛ በስልክ ጥቆማ ውስጥ ከመጡት ውስጥ 2000 አካባቢ ጠቋሚዎች ጠቁመው ነበር። ከ2000 ጠቋሚዎቹ 1250 አካባቢ የሚሆኑትን በመረጃነት ተጠቅመናል። እሱን ይዘን በሁለተኝነት ያደረግነው ሰዎቹ ሲጠቁሙ የጠቆሟቸው ቦታዎችም ጭምር ነበር። እነዛ ቦታዎች በትክክል ጠቋሚዎቹ ያሉት አለ የለም የሚለውን ለማረጋገጥ ኮሚቴው የመስክ ጉብኝት አድርጓል። ቦታዎቹ ላይ በመስክ ጉብኝታችን ወቅት ቃለ መጠይቅም ጨምረን አድርገናል። እዛ አካባቢ ላይ ተጎጂ ነን የሚሉ ጉዳዩን በጥልቀት እናውቃለን የሚሉ ፈቃደኞችን ቃለ መጠይቅም ተደርጓል። ከዛ በኋላ እንዳልኩ የመስክ ጉብኝቱም ተደርጓል። እነዚህን ሶስት መረጃዎች የያዘ የጥናት ውጤት ነው ይፋ የተደረገው በትላንትናው ቀን። ጥናቱ 5 ክፍለ ከተማ ላይ ነው የተካሄደው። ካሉት 10 ክፍለ ከተማዎች 5 ክፍለ ከተማ ላይ ነው። ከአምስቱም ክፍለ ከተማዎች 25 ቦታዎች ላይ ብቻ ነው ጥናት ያካሄደው። በመሬት ወረራ 25 ቦታዎች ላይ፣ በኢፍትሐዊ የኮንዶሚኒየም ድላ አለበት የተባለውን ደግሞ 5 ሳይቶች ብቻ ነው የመረጥነው። ስለዚህ ጥናቱ ሳምፕል ነው፣ ቁንጽል ነገር ነው ያሳየው። እንዳልኩ አዲስ አበባ ላይ ከፍተኛ የሆነ የመሬት ወረራ እንዳለ ይታወቃል። ያንን ግን ለማሳያ በሚሆን በአምስት ክፍለ ከተማ ላይ ለዛውም በ25 ቦታዎች ላይ ብቻ ነው ይሄ ጥናት የተካሄደውና አጠቃላይ የከተማውን የመሬት ወረራ የሚያሳይ አይደለም፣ ግን ለመነሻ የሚሆን የተወሰነውን በሚያሳይ ደረጃ የተደረገ ጥናት ነው ማለት ይቻላል። ጥሩ። እንግዲህ እስቲ ሌላ እንግዲህ ጥናት ውስጥ አካሄዱ የነበሩ ቻሌንጆች እንዴት ነበሩ? በጥናቱ ላይ የተገለጹ ቻሌንጆች ተብለው የተገለጹ ጉዳዮች አሉ። አንደኛው ትልቁ ቻሌንጅ የነበረው የመንግስት አካላት በዚህ ጉዳይ ላይ ተባባሪ አልነበሩ። ለሶስት የተለያዩ የመንግስት አካላት ደብዳቤ ጽፈን ነበር። አንደኛው ለከንቲባ ጽፈት ቤት ነው። ሁለተኛ ለመሬት ማኔጅመንት እና ለአዲስ አበባ ቤቶች ኤጀንሲ ደብዳቤ ጽፈናል። የከንቲባው ጽፈት ቤት ደብዳቤውን ተቀብሏል፣ ግን መልስ አልሰጠም። ሁለቱ ተቋማት ግን እስከ ጭራሹ ደብዳቤውን አልተቀበሉ። አንደኛው ቻሌንጅ ተብሎ የሚጠቀሰው እሱ ነበር። ሁለተኛው ቻሌንጅ ቅድም እንዳልኩ የስልክ መስመሮችን ሰጥተን ነበር። በስልክ መስመሮቹ ላይ ከፍተኛ የሆኑ ዛቻዎች ይደርሱ ነበር፣ ከፍተኛ የሆኑ ማስፈራሪያዎች ይደርሱ ነበር። ሶስተኛው በመስክ ጉብኝታችን ጊዜ እዛው መስኩ ላይ ጉብኝት በምናደርግበት ጊዜ ሁሉ ማስፈራራቶች፣ ዛቻዎች፣ ጠቋሚዎች እንዳይጠቁሙ ከፍተኛ የሆነ ማስፈራራቶች ነበሩ። ስለዚህ እነዚህ በቻሌንጅነት የተወሰዱ ናቸው። ዋናነት ግን የመንግስት አካላት ፈቃደኛ አልነበሩ ለመተባበር ብቻ ፈቃደኛ አይደለም፣ መረጃውንም አጠናቅረን ከጨረስን በኋላ ይፋ ለማድረግ በነበረው ሂደት ውስጥ ይፋ እንዳናደርግ አንዴ አይደለም ሁለቴ ተከልክሏል። አርብ ዕለት ራስ ሆቴል ላይ መግለጫ ለመስጠት ተዘጋጅተን ጨርሰን አስፈላጊውን ፕሮሰስ ካሟላን በኋላ እንዳንሰጥ ተደርጓል። በንጋታውም ሰኞ ዕለት እንደዚሁ፣ ትላንትና እንደዚሁ ሁሉንም ነገር አሟልተን ለሰላም ሚኒስቴርም ለፖሊስ ኮሚሽንም ደብዳቤ ጽፈን ሆቴሉ ኪራይ ከፍለን ጭምር መግለጫ ልንሰስንን መግለጫ መስጠት እንደማንችል በፖሊሶች ተከልክለናል። ትላንትና በቢሮችን ነው ይህም መግለጫ ለተወሰኑ ሚዲያዎች ብቻ ለመስጠት የተገደድ ነው እና የመንግስት አካላት በጉዳዩ ላይ ለመተባበርም ፈቃደኛ አልነበሩም፣ ለህዝብም ይፋ እንዲደረግ ፈቃደኛ አልነበሩም እና ይህን እንደ ቻሌንጅ መውሰድ ትችላለህ። እንግዲህ ጥናት ስታደርጉ ያው ቻሌንጅ ገጠማችሁ፣ አሁን የገለጽክልን ቻሌንጅ እና
ጥናቱ ይፋ ከሆነ በኋላ እንግዲህ ባሉት ጊዜ ሰዓታት ውስጥ የገጠማችሁ ነገር አለ? ወል ጥናቱ ትላንትና ነው ይፋ የተደረገው። ከዛ በኋላ ምን የገጠመ ነገር የለም። ሌላ እንግዲህ ተጠቅሷል የካሪቤት ስፋት እንግዲህ ወረራ የተካሄደበት ተብሎና የመንግስት ሰዎች ተባባሪ ካልሆኑ እነዚህ ልኬቶች በምን መልኩ የተወሰዱት? እናንተ አሁን 213,000 ካሬ ሜትር በወረራ ተወስዷል ስትሉ ልኬቱ በምን መልኩ የተከናወነው? ልኬቶቹ አንዳንዶቹ ልኬቶች ቦታው ላይ የታጠሩት ቦታዎች ላይ ጭምር ካርታ ተለጥፎባቸው ጎጥ ካርታ ተለጥፎባቸው ያገኘናቸው ቦታዎች አሉ። እዛ ላይ ቁጥር አለ። አንዳንዶቹ ቦታዎች ለምሳሌ ጀሞ 3 ላይ ከመስታወት ፋብሪካው ፍለፊት ያለ የዛሬ 5 ዓመት ንፋስ ስልክ ላፍቶ ክፍለ ከተማ ለጤና ጣቢያ መሰረት ድንጋይ ያስቀመጠበት ቦታ ነበር። ምን ያህል ካሬ እንደሆነ ይታወቃል። አንዳንዶቹ ካሬዎች ራሳቸው መንግስት ያመናቸው ካሬዎች ናቸው። አንዳንዶቹን ግን በግምትና ያካባቢ ሰዎች እዛው አካባቢ ያሉ ሰዎች ቦታቸውን የታጠረባቸውን ያውቃሉ። ለምሳሌ ካርታ መደበኛ ካርታ አውጥተው እጃቸው ላይ ያዙ ሰዎች ላያቸው ላይ መጥተው ያጠሩባቸውን ቦታዎች ያውቃሉ። ከነዚህ መረጃዎች ነው ልኬቶቹን የወሰድነውና ልኬቶቹ ዝቅተኛውን ቁጥር ነው የተጠቀምነው። አሁን የተጠቀሰው 213,900 ካሬ እንደ ቀድም እንደተጠቀሰው ከ25 ቦታዎች ላይ የተወሰደ ነው። አጠቃላይ ሂደቱን አያይም። እነዛም 25 ቦታዎች ላይ ቢሆን በጣም ዝቅተኛ የሆነውን ቁጥር ነው የተጠቀምነውና እንደውም አነስተኛ ነው ማለት ይቻላል። እሺ እንግዲህ ሌላ ከኮንዶሚኒየም ጋር ተያይዘ ዘጠናሺ ቤቶች የሚል ነገር በኢንተርኮንቲኔንታል በወጣው ቦታ ላይ የሚል ነገር ተገልጿል። እና እዛ ላይ 90,000 ቤቶች በቅርብ ወደ 125,000 ቤቶች አሁን ግንባታ ላይ እንዳሉ ይታወቃል፣ መንግስትም እንደሚናገረው ማለት ነው። እና መንግስት እንግዲህ ከ15,000 እስከ 30,000 ቤት ላ የሚወጣው እና እንደዚህ አይነት ትንሽ የተጋነነ ፊገር አይመስል መንግስት ጣውቶ ያቅም በዛ ደረጃ በተጠቀሰው ቀን 2011 ላይ ኢንተርኮንቲኔንታል ሆቴል የካቲት 27 የ95,000 ቤቶች እጣ ማውጣት ስነስርዓት ተካሂዶ ነበረ። ያለቁም ያለቁም ጭምር ማለት ነው ወለቱ። ከዛ በኋላ እነዛ የ40 60 እና የ20 80 ቤቶች የሆኑ ናቸው። እዛ ጥናቱ ላይ ተጠቅሷል። 40 60 ምን ያህል እንደሆነ 20 80 ምን ያህል እንደሆነ ማለት ነው። በአጠቃላይ የሁለቱ ድምር ወደ 50 ሺህ ምናምን አካባቢ ቤቶች እጣ ወጥቶባቸዋል። ከዛ እጣ ከወጣባቸው ቤቶች መሀል እጣ ወጥቶባቸው ግን ለባለድለኞች ያልተላለፉ ባለድለኛ ላልሆኑ ቁጠባም ላልቆጠቡ ሰዎች የተላለፉ ቤቶች አሉ ነው የሚለው ጥናቱ እንጂ 95,000 ቤቶች ለማይመለከታቸው ሰዎች ታድለዋል አይደለም። ትላንትና በስተት አንዳንድ ሚዲያዎች ያንን እንትን ሲያረጉት ነበር። ከወጡት ውስጥ ወደ 50 ምናምን ሺህ ከሆኑ ከወጡት ቤቶች ውስጥ ለማይመለከታቸው ሰዎች የተሰጡ በቁጥር ዛሬ ማስቀመጥ የማንችላቸው ግን የተሰጡ ቤቶች እንዳሉ አረጋግጠናል። እነዛ ቤቶች ይወጡ ያንን ነው እዛ ላይ ተቀመጠው። ግን እንዳልኩ እንግዲህ ባለፈው 15 ዓመት በዚህ ከኮንዶሚኒየም ጋር በተያያዘ ኦልሞስት 947,000 ተመዝጋቢዎች ተመዝግበው ቤት እንዲደርሳቸው እየጠበቁ ነው ያሉት። ላለፈው 15 ዓመት የመጀመሪያው ምዝገባ 1996 ላይ ነው የተካሄደው፣ ሁለተኛው ምዝገባ ደግሞ 2005 ላይ ነው የተካሄደው። በእነዚህ 15 ዓመት ውስጥ ይሄ ያልኩ ቁጥር ቤት እየጠበቁ ነው ያሉት። እስካሁን ግን የወጣው 175,000 ቤት አካባቢ ነው። ስለዚህ ከ700,000 በላይ ባለድለኞች እየቆጠቡ እየጠበቁ ነው ያሉት። ይሄ ሆኖ ባለበት ሁኔታ ያልቆጠቡም ሰዎች ቤቱም የማይገባቸው ሰዎች ግን ቤት ደርሷቸው ወስደው ያረጋግጠበት ሁኔታ አለ። ስለዚህ አንደኛ ቤቱ የአዲስ አበባን የቤት ችግር ለመቅረፍ ተብሎ የተያዘ ፕሮጀክት ነው። ፕሮጀክቱ መጀመሪያ ሲጀመርም የአዲስ አበባ ነዋሪዎችን የቤት ችግር ለመቅረፍ ተብሎ የተያዘ ፕሮጀክት ነው። እሱም ፕሮጀክት ላለፉት ረጅም ዓመታት 15 ዓመት ሙሉ ግማሽ አይደለም ሩቡ እንኳን ተሰርቶ ለባለድለኞቹ አልደረሰም። እየቆጠቡ ላሉ እየጠበቁ ላሉ ሰዎች አልደረሰም። በተቃራኒው ግን ለሌሎች ሰዎች ደግሞ እየተሰጠ ነው። በዚህ ዓመት በ2012 5,000 ቤቶችን እንሰራለን ብሎ ቤቶች ልማቱ አንድም ቤት አላስጀመረም። በዚህ ዓመት እሱ በጥናትም የተረጋገጠ ነው። ከፕሮጀክት አፈጻጸም ጋር ከዚህ ከሙሰኝነት ጋር ያለው ዝርክርክ አሰራር እዛ አካባቢ ላይ በጣም ከፍተኛ መሆኑ ጥናቱ አረጋግጧል። እንግዲህ እናንተ ባደረጋችሁ ጥናት መሰረት ጥፋቱ ጠፋ ተጠያቂ ሊሆን የሚችለው ማለት ነው እንደ ግለሰብ እንደዚሁም ደግሞ እንደ ተቋም? በጥናቱ ላይ በግልጽ ይፋ እንዳደረግ ነው መንግስት በዚህ እንትን ውስጥ የመንግስት ኃላፊዎች በዚህ የቤት እደላም ሆነ የመሬት ወረራ ውስጥ ዋና ተዋናይነት ተሳትፏል።
በክፍለ ከተማ ያሉ የክፍለ ከተማ አስፈጻሚዎች፣ የወረዳ ኃላፊዎች፣ ደላሎች በዚህ ሚና ውስጥ ከፍተኛ ሚና ነበራቸው። አንደኛ የተቀመጡበትን ስልጣን በአግባቡ ባለመወጣት ጉዳዩን አይቶ ባለማየት በማለፍ አለፍ ሲልም ደግሞ እጃቸውንም በማስገባት ከግለሰቦች ጋር በመመሳጠር ጭምር በመሬት ወረራው ላይ መሳተፋቸውን አረጋግጠናል። ስለዚህ እነዚህ አካላት ከላይ እስከታች ያሉት ተጠያቂ ናቸው ማለት ይቻላል። በእናንተ እይታ ድምዳሜ እንግዲህ እንደ መንግስት የተወሰደ አቋም ተደርጎ ይታይ የሚችል ነው ወይስ ደግሞ የመንግስት መዋቅር ተጠቅሞ ይሄን ድርጊት የፈጸሙ ሰዎች አሉ ብላችሁ ተመለከታችሁ? ኦፍ ኮርስ አንድ ክፍለ ከተማ ላይ ያለ ስራ አስፈጻሚ ወይም አንድ ስራ ኃላፊ ዋና ኃላፊነቱ ህዝቡን በአግባቡ ማገልገል፣ ህገወጥ ስራዎች ሲመጡ ደግሞ መከላከል ነው። ይሄንን አላደረጉ በየክፍለ አሁን በጠቀስናቸው ክፍለ ከተሞች ላይ ያሉ አስፈጻሚ በጠራራ ፀሐይ ነው። አንዳንዶቹ በጠራራ ፀሐይ ነው የተካሄዱት። አስፋልት መንገድ ላይ ዋና መንገድ ላይ ያሉ ቦታዎች ናቸው የተወረሩት። በሁለት ቀን በሶስት ቀን ተወረው ታጥረው ሲሰራባቸው የነበሩ ቦታዎች አሉ። ይሄንን እያዩ እንዳላዩ ያለፉ የመንግስት ኃላፊዎች ተጠያቂ መሆን አለባቸው። ላለፈው 27 ዓመት ስንጮህ የነበረው አንድ አካል ቦታው ላይ ጥፋት ሲያጠፋ ወይም ወንጀል ሲሰራ ከአንድ ቦታ ወደ አንድ ቦታ ሽፍት እየተደረገ ከህግ ተጠያቂነት የሚያመልጥበት ሁኔታ ነበር የነበረው። ዛሬም ያን ነገር መደገም የለበትም። በትክክል ስራቸውን በአግባቡ ፕሮፐርሊ መስራት ያልቻሉ አካላት በህግ ተጠያቂነት ሊመጣ ይገባል ነው። ኃላፊነት ስትወስድ እስከ ተጠያቂነትም ጭምር ነው እና ተጠያቂነቱን እየሸሸ ኃላፊነቱን ብቻ የምትወስድበት ሀገር መሆን የለበትም። ስለዚህ ይህንን ያደረጉ አካላት ይህንን አይተው እንዳላዩ ያለፉ አካላት ጭምር በህግ መጠየቅ አለባቸው የሚል እምነት አለ። ምናልባት እንግዲህ የአዲስ አበባ የፌዴራል መንግስት መቀመጫ ናት፣ የአዲስ አበባ የኢትዮጵያ ዋና ከተማ ሆና ለረጅም ጊዜ አገለገለች ናት፣ አሁንም የመሬት ከተማ ናት እና የፌዴራል መንግስት እንግዲህ በዚህ ደረጃ እንግዲህ በእናንተ ጥናት ላይ የምተገለጸው በከተማዋ ታሪክ ታይቶ የማይታወቅ መልኩ እንዲህ አይነት ከፍተኛ የሆነ የመሬት ወረራ ሲካሄድ እና ህገወጥነት ሲስፋፋ መንግስት እንደ መንግስት ራሱ አይቶ እንዳላይ በማለፍ ተጠያቂ ሊሆን አይችልም ወይ? እንደው ከግለሰቦች ባለፈ ግሪ ላይ ተደረገ ምን ሰዎች በእናንተ እይታ ባለፈው ሁለት ዓመት የተካሄደው የመሬት ወረራ እኛ አሁን አጠና ነው ከምንለውም በላይ መሆኑን የአዲስ አበባ ህዝብ የሚያውቃል፣ እኛም እናውቃለን። ይሄ ቅድም እንዳልኩ ለማሳያ የቀረበ ነው። ባለፈው ሁለት ዓመት የተደረገው ወረራ ባለፈው 27 ዓመት የተደረገ አይደለም። በከፍተኛ ሁኔታ አሰቃቂ በሆነ ሁኔታ ዝርፊያ ነው የተካሄደው ማለት ይቻላል። ለዚህ በየደረጃው ያሉ አካላት ተጠያቂ መሆን አለባቸው፣ እስከ ፌዴራል መንግስቱም ጭምር። የፌዴራል መንግስቱ ይህንን ነገር በቅንነት ማረም ከፈለገ ቁጭ ብሎ የእኛን ጥናትም ይዞ ሌሎች የራሱንም ጥናቶች ጭምር ይዞ ይህንን ባደረጉ አካላት ላይ የማያዳግም እርምጃ ወስዶ ለህዝቡ ይፋ ማድረግ አለበት ብለን እናምናለን። ያ ማይሆን ከሆነ ግን ጉዳዩን በቸልተኝነት ታልፎ የሚካሄድ ከሆነ እዛም በጥናታችን መጨረሻ ላይ በአቋም ያስቀመጥ ነው፣ አንደኛ ለሚመለከታቸው የሶስት አካላት ይህንን ሰነዳችን እናስገባለን። ለፌዴራል ጠቅላይ አቃቤ ህግ፣ ለጸረ ሙስና ኮሚሽን፣ ለፌዴራል ፖሊስ ኮሚሽን የወንጀል ይጣራል አቤቱታ እናስገባለን። ያንን ማስገባት ብቻ አይደለም፣ በዚህ ጉዳይ ላይ ከፍተኛ የሆነ ፓናል ዲስከሽን እናካሄዳለን። ከሚመለከታቸው ባለድርሻ አካላት ራሱ የመንግስትም አካላት በዚህ ውስጥ ባለድርሻ ናቸው የተባሉ አካላትም ጭምር የሚገኙበት ፓናል ዲስከሽን እናካሄዳለን። መንግስት በእነዚህ ሁሉ ማስገደጃ ጫናዎች እርምት ካልወሰደ በተለያዩ መዋቅሮቻችን ተጠቅመን መንግስትን የምናስገድድበትን ሂደት እንሄዳለን ብለን እንጠብቃለን። ህብረተሰቡም ቢሆን ይሄ ነገር በዚህ ደረጃ እየሄደ መንግስት እርምጃ ይወስዳል ብሎ በትዕግስት እየጠበቀ ያለ ነው ይመስለኝ። መንግስት ባለበት ሀገር ላይ እኛ በራሳችን እርምጃ እንወስድም፣ መንግስት አይቶ ዝም አይልም ከሚል የተነሳ ነው ይመስለኝ እና እነዚህን ጥናት ውጤቶች አይቶ እርምጃ ይወስዳል የሚል እምነት ነው ያለን። እኛ ግን እስከ መጨረሻው ጉዳይን ይዘን እንደምንገፋ ዛሬም ማረጋገጥ እንወዳለን። እንግዲህ በከተማ ታሪክ ታይቶ የማይታወቅ ከፍተኛ የሆነ የመሬት ወረራ እንደተካሄደ በጥናታቸው ላይ ተቀምጧል እና ቅድም አንተ እንደገለጽክልኝ እንግዲህ በሁለት ዓመት የተካሄደው ወረራ ከ27 ዓመት ከተካሄደው ይበልጣል ብለኛል እና እንግዲህ 27 ዓመት የነበረው አገዛዝ እና አመራር ሀይሊ ኮራፕትድ የሆነ አመራር እንደነበረ ቀደም ሲል በተለያዩ ምክንያት ሲገለጽ የነበረ ጉዳይ ነው። የተሻለ አመራር ነው፣ አንጻራዊ ለውጥ አለ የሚባል ሁኔታ እንዴት እንዲህ አይነት መራር ሊካሄድ እንደቻለ ነው የሚታወቅ ነገር አለ? አንደኛ እንግዲህ ባለፈው ሁለት ዓመት የሽግግር ወቅት ላይ እንደነበረን ይታወቃል። ብዙ ጊዜ ከአንድ ስርዓት ወደ አንድ ስርዓት ወይም ደግሞ ከአንድ ለውጥ ወደ አንድ ለውጥ በሚካሄድበት ጊዜ ውስጥ መንግስት ተረጋግቶ ጉዳዮችን ማየት እስከሚጀምር በዛ አጋጣሚ የሚሰሩ ብዙ ስራዎች አሉ፣ ብዙ ዘረፋዎች ይካሄዳሉ። እሱ እድል ሰጥቶ ሊሆን ይችላል። ሁለተኛ መንግስት አይቶ እንዳላየ አንዳንዶቹን ጉዳዮች
በውስጡ ይሄ ጉዳይ ዝም ብሎ ተራ ጉዳይ አይደለም። በመንግስት ውስጥ ያሉ ሰዎች ሁሉ ኢንቮልቭ ያደረጉበት የተሳተፉበት ጉዳይ ነው። ስለዚህ ይሄንን ጉዳይ በደንብ እርምጃ መውሰድ ከጀመርን ችግር ያመጣል ብለው የሚያስቡ አካላትም ሊኖር ይችላሉ። ጋንግሪን ሆኗል። አዎ ራስን የመቁረጥ ያህል ነው። እግርን ቆርጦ ይመጣል ያህል ነው ጉዳዩና በዛ ደረጃ ሊሆን ይችላል። ፍጥነቱን ነው ካለፈው 27 ዓመት ከተደረገው ስናነጻጽር ፍጥነቱ በዚህ 2 ዓመቶች የተደረገው ፍጥነቱ በዚህ ከቀጠለ በጣም በከፍተኛ ሁኔታ እዚህ ከተማ ላይ ከፍተኛ ክራይሲስ የሚፈጠር ነው ነው ያለው እና ያንን ነው ያሳየውም ጥናቱ ማለት ይቻላል። ጥሩ እንግዲህ ጥናቱን ይፋ ካደረጋችሁ በኋላ ከመንግስት አካላት ጋር የተገናኛችሁበት ሁኔታ አለ ወይም ለመገናኘት ያቀዳችሁበት ሁኔታ አለ? እስካሁን አልተገናኘንም፣ ግን ጥናቱ ትላንትና ይፋ ከሆነ በኋላ ከአዲስ አበባ ከንቲባ ጽህፈት ቤት በጉዳዩ ላይ በጥናታችሁ ላይ ቁጭ ብለን እንነጋገር የሚል ጥሪ ቀርቧል። አይ ቲንክ ዛሬ አሁን ከተወሰነ ሰዓት በኋላ ከንቲባዋ ያሉበት ከሚመለከታቸው አካላት ጋር አጥኚው ቡድን ሄደን ውይይት እናደርጋለን እና ጥሪ ቀርቧል። ግን ባለፈው 15 ቀን በተደጋጋሚ ጥናቱን ይፋ ከማድረጋችን በፊት ደብዳቤ ጽፈን ነበር። ቅድም ላልኩ አካላት በተደጋጋሚ ጥናቱ ከመውጣቱ በፊት በዚህ ጉዳይ ላይ ምን ትላላችሁ፣ የእናንተ አስተያየት አለ ወይ ብለን ወደ ህዝብ ከመድረሱ በፊት ጠይቀናል። በደብዳቤ ስንጠይቅ ማንም ሊያስተናግደን አልቻለም። ዛሬ ጥናቱ ከወጣ በኋላ ግን እንነጋገር ብለው ጥሪ አቀርበዋል። አሁን ሄደን እንነጋገር ይሆናል። ጥሪ ያቀረቡላችሁ ምክትል ከንቲባ ወይዘሮ አዳነች ናቸው? አዎ፣ ከከንቲባ ጽህፈት ቤት ነው ጥሪው የቀረበው። ምክትል ከንቲባዋ ሊያነጋግሯችሁ ይፈልጋሉ። ስለዚህ አጥኚዎቹን አካላት ጋር ሆናችሁ ሰነዱን ይዛችሁ ቁጭ ብለን ብንነጋገር የሚል ጥሪ አቀርበዋል። ጥሩ። እንግዲህ ምን ትጠብቃላችሁ ከዚህ ውይይታችሁ? ምንጠብቀው ትላንትም በደብዳቤያችን ላይ ያልነውን ነው። ሌላ እኛ ምንም ኢንትረስት የለንም። እኛ በዚህ ደረጃ አጥንተን በዚህ ውስን አቅም ውስጥ አጥንተን ይህን ያህል መረጃ አቅርበናል። ይህንን መረጃ ይዞ የሚመለከተው አካል የእርምት እርምጃ እንዲወስድ ብቻ ነው የምንፈልገው። የእርምት እርምጃ ከተወሰደ እና የተበደሉት ከተካሱ፣ በህገወጥ መንገድ የተዘረፈው መሬት ከተመለሰ፣ በህገወጥ መንገድ ለማይገባቸው ሰዎች የታደለው ኮንዶሚኒየም ከተመለሰ፣ ከዛም ከፍ ያለ ከዛም ዝቅ ያለ ጥያቄ የለንም። ይሄ እንዲሆን ነው የምንፈልገው። ይህንን ያረጋሉ ብለንም እምነት አለን። ውይይታችንም ይህንን አቅጣጫ የሚይዝ ነው የሚሆነው።